بسمع وولد ومنفس قدوس أهدو أملاك آمين. يسني قلقوتا لمن واكبرا يدجو عمشرنة كذب كريستيان غارموننا أملاك يولدج بوست بافان سلتيمتون يبرهانن ناتو مبتاتشن اقزيتنا ماريان بسني حيان بكر بمكان قلقوتا يهو የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው። ልጄ ወዳጅ ጌታዬና አምላኬ ንጉሴ ኢየሱስ ክርስቶስ ሆይ ሰው ለማዳን ስትል በፈቃድህ ከኔ ትወልድ ጥቶችንም ጠብተህ በግዕዝ ሕፃናት ብታድግ ሰማይና ምድር አይችሉም እኮን የዓለም ዳርቻዎች አይወስኑም مدرم تشكمات تشدم كلا تابرت كدرك تاتشو تنسام يكرم تمابل بفنيا يمولو عيالات ملاك تنبيهون ودان تلقر ويجدو عبيتو انين ناتر ناقر ديمون بما سنيزت انور كامس كان تشكم يالونا تو تينم مارات تامتية تبار قهالنا لمن هالدو وما لدهالدو هيروس ببكاين اللي قلل بفلق قزي عانتم بجرب عزيزي عرادتان كان رواغر وران رواغر تسدد جالهم نام عبيتو جيتاين نام لكي يسوس كرسطوس وي سالو تيرن نالم من اي سمام عبيتو ما سني نالم عدرق زتاين مركام بستكاري تشكام عبيتو بكورن نام بردورا ببيتاليه بكاني مولده ناسم አቤቱ ካንተ ጋር ከሀገር ወደ ሀገር መሰደድን ስላንተም የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህን ለደጋጎች ለጻድቃን ብቻ አይደለም በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያ ለሚያደርጉ በአማላጅነቴም ለሚተማመኑ አጣንም ነው እንጂ። አቤቱ ጸሎቴንና ልመናዬን አስተውል ከአንተ ዘንድ የምሻው የቃልህን ልመና ትሰማኝ ዘንድ የልቦናዬንም ሐሳብ ትፈጽምልኝ ዘንድ በዚህች ዕለትና በዚህችም ሰዓት 12 የብርሃን መላእክት 2 የይቅርታ መላእክት 24 የምሕረት መላእክት ከኔ ጋር ቁሙ የልቦናዬን ይፈጽሙልኝ ዘንድ ላክልኝ። ከአንተ ዘንድ የምሻውንም ቸርነትን አታርግብኝ። ልጄ ወዳጄ ሆይ ዓለም ሳይፈጠር አስቀድሞ ካንተ ጋር በነበረ በእግዚአብሔር አብ በባሕርይ አባት ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ሰማይና ምድር ተራሮችና ኮረብቶች ሰውና መላእክት ፀሐይና ጨረቃም ከዋክብት ሳይፈጠሩ ቀንና ሌሊት ሳይለዩ በነበረ በእግዚአብሔር ስም ቃል ኪዳን ትገባልኝ ዘንድ ማልድሃለሁ። ልጄ ወዳጄ ሆይ ያብ የባሕርይ ሕይወት የሆነ ካብ በተገኘ ያንተም የባሕርይ ሕይወት በሆነ ካንተ ጋር የተካከለ በጰራቅሊጦስ መንፈስ ቅዱስ ከኮከብ መውጣት በፊት ካንተ ጋር በነበረም አሁንም ያለም ለዘላለምም የሚኖር በአብና በመንፈስ ቅዱስ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሰማይ ምድር ሊወስኑ የማይቻላቸው አንተ ዘጠኝ ወር ከአምስት ቀን በተሸከመች ማዘን ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ አራት ዓመት ወተታቸውን እየጠባ ወይም እየተመገብ ባሳደጉ ሁለት ጡቶች ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ እለ ብዙኃት አዕይንቲሆሙ የተባሉ ጸርወተ መንበር ኪሩቤል በፍርሃትና ብርሃን እየተንቀጠቀጡ መንበርህን የሚሸከሙ አንተን ባዘለች ጀርባዬ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ከርጉም ሄሮድስ ፊት ሸሽተ ወደ ግብፅ አካባቢ እስከምንደርስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ አንተን ይገድሉሃል እያልኩ ሳስብ ከዓይኖቼ እንደ ሰማይ እየፈሰሱ በክብርት ሥጋህ ላይ በወረዱ ትንባዎቼ ቃል ኪዳን ትገባልኝ ዘንድ እማልድሃለሁ።
ልጄ ወዳጅ ሆይ ምን ምን ሊከረው የማይቻል አንተም በሳሙ ከንፈሮች ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጅ ሆይ ካንተ ጋር ቃል ለቃል በተነጋገረ አንደበቴ ሱራፌል ኪሩቤል ድምፅን ሰምተው ጸንተው ለመቆም የማይቻላቸው ጽሙማት ቃላትን በሰሙ ጆሮች 33 ዓመት ከአውራጃ ወደ አውራጃ ካንተ ጋር በተመላለሱ እግሮች ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ልብሱ እሳት ክዳኑ እሳት እየተባልክ የምትመሰገን አንተ እሳተ መለኮት ስትሆን በጨርቅ ተጠቅልለ በተጣልክበት ዋሻ ወይም በረት ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ መልአከ ምክር በሆነ ቅዱስ ሚካኤል አንተን በክብር ወልድ ዘንድ የመወለድህን ዜና ወይም ምስራሽ በነገረኝ ቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በምድር የተያዙትን ሴቶች ማኅፀን ይፈታ ዘንድ ሥልጣን በሰጠኸው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ የሰላምና የደህንነት መልአክ በሆነ በዑራኤል ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ያዘኑትን የሚያረጋጋ በሰዳክያል መልአክ ጻድቅና ትሑት በሆነ በሰላትያል መልአክ ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ዙፋንን በሚሸከሙ በአርባዕቱ እንስሳ ወይም ኪሩቤል ቅዱስ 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 እግዚአብሔር እያሉ አነዋወርህን በማመስገን መንበርህን በሚያጥኑ 24ቱ ካህናተ ሰማይ ሱራፌል ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ተልእኮታቸውን ለማፋጠን በሚፋጠኑ 99ኙ ነገደ መላእክት ቃል ኪዳን ትገባልኝ ዘንድ ለምንሃለሁ ልጄ ወዳጄ ሆይ እልፍ ሆነው በፊት በሚቆሙ እልፍ ሆነው በኋላ በሚቆሙ እልፍ ሆነው በቀኝ በሚቆሙ እልፍ ሆነው በግራ በሚቆሙ ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በመንበር ዙሪያ በሚቆሙ እልፍ አላፋ ትጓን መላእክት ቃል ኪዳን ትገባልኝ ዘንድ ለምንሃለሁ ልጄ ወዳጄ ሆይ በሰማይና በምድር ስፋታቸው በደመናም ውስጥ በሚመላለሱ ረቂቃን መላእክት ቃል ኪዳን ትገባልኝ ዘንድ ለምንሃለሁ ልጄ ወዳጄ ሆይ ተራሮችና ኮረብቶች ከመፈጠራቸው አስቀድሞ በፀሐይና በጨረቃ ውስጥ በሚመላለሱ ብርሃናውያን መላእክት ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በእሳት ውስጥ በሚመላለሱ እሳታውያን መላእክት ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በሰማይ ተድላ መንበር በእግር መረገጫ በሆነ በምድር ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በኢየሩሳሌም ሰማያዊት አገር ብርሃነ መለኮት በተገለጠበት በደብረ ታቦር ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በደብረ ዘይት በባዓተ መንግሥት በደብረ ጽዮንም ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ሥርዓተ ጥምቀትን ለመመስረት በትሕትና በቆምክበት በማዕከለ ዮርዳኖስ በቅዱስ መንፈስና በአንተም ዘንድ በወጣው ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ በተቸነከሩት እጆችህና በእግሮች በቅዱሳን ሥጋና በክቡር ደም ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ለሰው ልጅ ስትል በተቀበልከው መከራና ሞት ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ሦስት ሌሊት ሦስት መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ አዳምን ከነ ልጆቹ ለማውጣት በአካለ ነፍስ ወደ ሲኦል በመውረድ ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ሙስና መቃብርን አጥፍተህ በሦስተኛው ቀን ከሙታን ተለይተህ በመነሳት በታላቅ ምስጋና ወደ ሰማይ በማረግም ቃል ኪዳን ትገባልኝ ዘንድ ማልዳለሁ ልጄ ወዳጄ ሆይ ይህን ዓለም ለማሳለፍ ዳግመኛ በመምጣት ነበልባላዊ እሳት በሚጋርድ
እሱም ሆነ ባሪያም ማደረን ቃል ኪዳን ተገባልኝ ዘንድ ማለደሃለሁ። ልጅ ወዳጄ ሆይ በማይሻረው መንግሥት በማያልፈው ዘመን ጉድለት በሌለበት የደስታው ዝቅ ከፍ አዝኖ በሌለበት መንበር ቃል ኪዳን ትገባልኝ ዘንድ ማለደሃለሁ። ልጅ ወዳጄ ሆይ ሴቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ ማለደሃለሁ። ልጅ ወዳጄ ሆይ ጠላትን በሚያሸንፍ በኢያኤል ለጠላት በማይጠቃ በታናኤል ስም ቃል ኪዳን ትገባልኝ ዘንድ ማለደሃለሁ። ልጅ ወዳጄ ሆይ ለመናገር በማይቻል በጉ ስም ለመተርጎም በማይቻል በክሱት ስም ቃል ኪዳን ትገባልኝ ዘንድ ማለደሃለሁ። ልጅ ወዳጄ ሆይ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ ማለድሃለሁ። ልጄ ወዳጄ ሆይ ከእኔ ጋር ቁመ የልቡናዬን ትፈጽምልኝ ዘንድ የተዘጉ በሮች ተከፍተ የሞት ሥልጣን ይወገድ ዘንድ የርኩሳን መናፍስ ሥልጣን ተሽሮ የጨለማ ኃይል ከሁሉ ቦታ እንደ ሰም ቀልጦ እንደ ውሃ ፈሶ ይቀር ዘንድ ጣዖታት ተደምስሰው የጣዖታትን ቦታና አዳራሽ ተመዝብረው ተቀጥቅጠው ይጠፉ ዘንድ ማልድሃለሁ። ዳግመኛም በዚህ ጸሎት የሚተማመኑትን ከኃጢአት ማሰሪያ ሰማያዊ በሆነ በአባት ሥልጣን ማኅየዊ በሚሆን በአንተም ሥልጣን የኃጢአትን ሥር ቆራርጦ የሚጥል ነፍስን ከሥጋ የሚለይ ስውል ነበልባላዊ የሆነ በመንፈስ ቅዱስም ቃል የተፈቱና ነፃ የወጡ ይሆኑ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ጸሎቴንና ልመናዬን ሰምተ ወደ እኔ ትመጣ ዘንድ እለምንሃለሁ፣ እማልድሃለሁ። ከማር ከወተት ይልቅ ስሟ ጣፋጭ የሆነው አምላክን የወለደች የብርሃን እናቱ እመቤታችን ማርያም እንደዚህ ብላ በጸለየች ጊዜ ምድር ተነዋወጠች፣ ድንጋዮች ወይም ማለቶችም ተሰነጣጠቁ፣ መቃብራትና የተዘጉ በሮችም ተከፈቱ። በዚህም ጊዜም 99 ነገደ መላእክት ካለቆቻቸው ጋር ከሰማይ ወርደው በግራ በቀኝ ቆሙ። ጌታ ኢየሱስ ክርስቶስም ከፀሐይና ከጨረቃ 7 እጅ የሚያበሩ 4 ብርሃናት ከፊቱና ከኋላው እያበሩ እልፍ አላፋት ወትልፊት አላፋት መላእክት በግራና በቀኝ ተሰልፈው ወረደም። እመቤታችን ማርያም ይህን ሁሉ ባለች ጊዜ ልጇን ወዳጇን በታላቅ ግርማ አየችው፣ ፈጽማም አደነቀች። ጌታ ኢየሱስ ክርስቶስም እናቱ ማርያምን ይህ ያስደንቅሻልን? 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ አይደለምን አላት። ቡርክት ማርያም እንዲህ ስትል መለሰችለት፣ ቀድሞ በዚያ አኳዋን አላየውህም፣ የሰውን ሥጋ ለብሰህ በግዘፈ ሥጋ በማኅፀን የተሸከምኩ እንጂ። ዛሬ ግን እጅግ በሚያስደነግጥና በሚያስፈራ በመለኮት ግርማ አየው። ጌታችንም መለሰ እንዲህም አላት፣ እናቴ ወላጄ ሆይ 9 ወር ከ5 ቀን በማኅፀንሽ የተሸከምሽኝ በጀርባሽ የሚያዘልሽኝ ከማር ከስኳር ይልቅ የሚጣፍጥ ከበረዶ የነጻ ከገነት ፈሳሽዋ ንጹሕ የሆነ ጡቶችሽን ያጠባሽኝ እናቴ ማርያም ሆይ ምን ላደርግልሽ ትፈቅጃለሽ? እነሆ የለመንሽውን ሁሉ የምትሽውንም እፈጽምልሻለሁና። ቡርክት መርገመ ነፍስ መርገመ ሥጋ የሌለባት ማርያምም ለልጇ ለወዳጇ እንዲህ ስትል መለሰችለት፣ ልጄ ወዳጄ ኢየሱስ ክርስቶስ ሆይ ተስፋዬ አምባዬ መጠጊያዬ አንተ ነህ፣ እምነቴም ባንተ ላይ ነውና ገና በእናቴ ማኅፀን ሳለሁ አንተ ጠበቅከኝ አጸናኸኝም። ለሁልጊዜም መታሰቢያዬና አለኝታዬ አንተ ነህ። በኋለኛውን ዘመን ትንቢቱ ሲፈጸም ሰዓቱ ሲደርስ በአንተ ፈቃድ በአባትህ ፈቃድ ማኅየዊ በሚሆን በመንፈስ ቅዱስም ፈቃድ ከእኔ ተወልደሃልና ዛሬ ጸሎቴንና ልመናዬን ስማኝ፣ የአንደበቴንም ቃል አድምጥ። እኔ ወላጅ እናት ማርያም የምነግርህንም ሁሉ መታሰቢያዬን ለሚያደርጉ በስሜም ቤተ ክርስቲያንን ስለሚሠሩ
أنت يبرهن ما در أزجاج الله تشو أبد سلس ميت أرزون يلبس بس وجال تسر راسو تكيوهنو يمائي تفاو يمائي رجولون تنينو لبس ألبسات تشو أبد سلس بشتن يوچن يغو ويني ويني ريكم بچارن نتن نابي كرتا غوينيو أبد سلس مين بلولة رابو يابن لو يهيوة تجرام لو سماوي بونا مادم ماسكم بتو لتتم ما يتتتو بيدوم جنت كم يفسو يهيوة واتتتو عبيد بني سمي عزنون يا رقاقا نفسو كسقاو بمتل اللي يبتك زيان سمانو يا عزنون إلا يتكزون مياس جسسن نازمان نام سلسمي بلاس جسسو ادل فنتاون بزيالم صادلو أنتن بمقبا باي ما ندس كاسين كتوس عنقار عدلقو عبيد مزقاني من أقروت بمسعافي يتعافي يتعافي بني سمم يتعال اليم سمعوي بونا عمد برهان سمون صافو بس ألوتو تمامنو يهن مسعاف بانقتو ينقت بس أولب بيال تحسبو عيني علايو دورال سمو ملكاو مواقا كفلو أبيتو بسمي ميام نهلو كاسيو الموت نتعيو تيهونو زن لم من هاللو فما لدهاللو عصبو متى سبعين يا درقم وين ذكرين يا ذكرة ببالين كد بمن مسجن بتمسكانين يا مسجنين يمي زمرو أبيتو زماري ملاك تنسمو كتاتش يهو اندون تشي درق لشعرات بانچي سم بيتا كريستيان انسان نصر يبرهام بوتا الزقال جلتا لو بمنجستا سمايات نزو ما درين ستوان لو كباري عباتي كاب كباري واتي كمنفس كدوس في تاقربوان لو يتام مونم بسمشو قويني تامو بالقالة يبتنين ياقزي قوينيوان لو كزي كمي الفوالب ودم الفوالب بموت بتلي يقزي مريون يموت سوانا لا تتطاو ودمن قستا سمايات اسكيقا بعد رسالة لديو اركوسان منافس سنبتا كراكبت قزي انه تبقى عنوان لو بچكرو قزي ردات عنوان لو داتن ينام بسمش لتار رزوي من تراك وتهلل بسم بسو الجال تفتلن نال كسر هبرو سفدنك هون يهوت لبسال رسوان لو يمي تفاي مي تولك يهو تاكلي لما قدا جوان لو سلان چم بلو كلا تطور سولة رابع بدلا مدراوي عيد اللي سمعوي يهون يهو تنجر رابع لوان لو لتتب ما يتتا كمار كسب قواري متافت كوتا تجنة جهونم كيلوم جننت كم يفسو يهو توانا تطوان لو بس مشي عزنون يا رقاقا عزن الناشك قرب درسة بتكزي اني ارقاق قوالو بلب يعزنو يتكزو نستسطة سلس مشبي بس هم يوي عباتي في الدسة السنوالو يمسقانا شنم مصافي تعافة يا تعافة اني بيوت مصاف سمون تصفوالو سلانشي مبرات زيت هتعانم لبيتا كرستيان مباي ستم اني كتاي كجرك عيلك سبات جمع برام برام بمنگست سمیات حبران لتان لو نسو مازا تاننم لستا مازا ونشتاو دملاك مازا درگوان لو سيت ويم وندل جون بانچ سمي سيمون بمدراو ينسو وچن بسمايا ويان ملاك تزد كفيا لگرما موغسنيا گنين يچ مزاو کالچ بتوتا اسك زلال درس مهرت چرن تدلا دستا تقاليون سمش بتترابت سلشم باللبت متاسبشم بتدرقبت بسمشم بمتسليبت بتعملو اكويان آغان انتاكربو براكيك سوني ميسكاي سليمان زارون لاجو چميركارو يجن متا بكبريزو لمسلي يجن لما هايلي قارلو اركوسان منافستم يكاتر آغان انتم الكربو تايجرو بلي إذبال يمياس جردتو بمال بشو موغاتيو بانكفات يمي مسلو بانجرام عصان لك وي
በውሃና በጠላት እንደታይም ይመስሉ በስካር በቁጣይም ይመስሉ ልብን በመፋቅ በቃሪም ይመስሉ በጥርስ በሽታ አፍን በማምረር በራስ ምታትና በአይን ህመም ቢሆን የሚመስሉ በልብ ህመም ወይም በሆድ ቁርጠት የሚመስሉ በንዳድ ወይም በወባ በማንቀጥቀጥም ቢሆን የሚመስሉ በባህርና በየብስ በእንጨት በድንጋይም ቢሆን የሚመስሉ በእሳትና በዲን የሚመስሉ በፍቅርና በሰላም ወይም በጠብም ቢሆን የሚመስሉ በአራዊትና በአዋፍም ጩኸት በፀሐይና ሐሩር ወይም በቁርና በአመደ በውርጭና በንፋስ ንውጽውጽታ ኃይል ወይም በውሻ መንከስ የሚመስሉ በእፉኝት መንደፍም ቢሆን በእሳት ማቃጠል የሚመስሉ በሌሊት ጨለማ በቀን ብርሃንም የሚመስሉ እንዲህ ሁሉ አይቀርቡም። ይህችን መጽሐፈ ጸሎት በንጹሕ ሕሊና በቅን ልቡና የያዘው የቡዳ ዐይን አያስፈራውም። ይህች መጽሐፍ በምትደገምበት ቦታ ሁሉ እህልን የሚሰልጉ ሰላቢዎች ወይም ሟርተኞች፣ መድኃኒተኞች፣ የሌሊትና የቀን የዱር አራዊቶች፣ የሚታየው የማይታየውን በረዶ፣ ኩብኩባ አንበጣም ቢሆን ሊቀርቡ አይችሉም። በሬ ላምም ቢሆን ቢታመም ይህችን ጸሎት ቢደግሙላቸው ክፉ በሽታ አይነካቸውም። ይህችን መጽሐፍ በንጽህና ለሚይዛት ሁሉ ከደዌ ያድነዋለሁ፣ ከሚያስጨንቅ ችግርም እሰውረዋለሁ። ደዌው ለሕይወትና ለጤና ቢሆን እኔ ፈጥኜ አነሳዋለሁ። ኀጢአትም ቢኖርበት ይሰረይለታል። ደዌውም ለሞት የታዘዘ ቢሆን እኔ አስቀድሜ የመላእክተ ብርሃንን እልካለሁ፣ ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። በሦስተኛው ሰማይም በደረሰ ጊዜ መናፍስተ ርኩሳን አይቃወሙትም፣ ጸዋጋን አጋንንት ከእሱ ጋር አይቆሙ ሊቀርቡትም አይችሉም። ዳግመኛም እኔ በዚያ አስፈሪ በሆነ ሰዓት ረዳት ሆነዋለሁ። እኔንና የባሕሪ አባቴን አብን፣ የባሕሪ ሕይወቴ፣ የእውነት መንፈስ ጰራቅሊጦስ ወደ እርሱ እንመጣለን። አሥራ ሁለቱ ሊቃነ መላእክት ከዝርግፍግፍ ወርቅ ጋር የወርቅ ጥናቸውን ይዘው ይመጣሉ። ቀስተ ደመና በመሰለ በናፍቁ ሽታ መብረቅም በመሰለ የእሳት ሰረገላ ሆነ ይችን ጸሎት የያዘ ሰው እንቀበል ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረት ያቀፌ ባሕረ እሳትን አሻግረዋለሁ፣ ወደ መንበረ መንግሥት ያቀርበዋለሁ። መንፈሳውያን የሠራዊተ መላእክት አለቆችን ባዩት ጊዜ ደስ ይላቸዋል። ይህችን ጸሎት በንጽህና እየጸለየ የያዛትን ሰው በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽምን? መቶ በጎች ያሉት ሰው ከመቶ አንዲቷ ብትጠፋበት ዘጠና ዘጠኙን በዱር ትቶ የጠፋችውን በግ ይፈልግ እንዲሄድ ባገኛትም ጊዜም በትከሻው ተሸክሞ ካልጠፉት ከዘጠና ዘጠኙ በጎች ይልቅ ጠፍታ በተገኘችው በግ ደስ እንደሚለው ባልንጀሮቹንና ጎረቤቶቹንም ጠርቶ የጠፋችው በግ ተገኝታለችን ደስ ይበላችሁ ይላቸዋል። እውነት እውነት እላችኋለሁ ንስሐ ከማይሹ ጻድቃን ይልቅ ንስሐ በሚገባ አጥ ሰው በሰማይ ታላቅ ደስታን እንደሚደረግ፣ ሁለተኛ ይህችን መጽሐፍ በሚደግማትና በሚይዛት ሰው ሰማያውያን የመላእክት ሠራዊት ደስ ይሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በምትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስም ዘንድ አቀርበዋለሁ። ይህች መጽሐፍ ካለችበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ጥጋብ፣ ተድላ፣ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይቺ ጸሎት በተደገመችበትና በተነበበችበት ቦታ ንዳድን ቅጥቅጥ በየአይነቱ በሽታ ሁሉ አይቀርብም። ይህችን የጸሎት መጽሐፍ በንጹሕ ለያዛት እርሱን፣ ልጆቹን፣ ገንዘቡን፣ ሀብቱን እባርካለሁ። በዚህ መጽሐፍ አምኑ በንጹሕ ልቡና በቅን ሃይማኖት ያለ ጥርጥር በማየ ጸሎቱ የተጠመቀ የጠጣ መንገዱን የጠረገም በቤቱ መድረክ ላይ የረጨም እኔ ጸሎቱን እሰማዋለሁ፣ እንደ ልቡም ፈቃድ አደርግለታለሁ። ሚካኤልና ገብርኤልም ፈቃዱን ይፈጽሙለት ዘንድ
زوتر ودشتو يمتعلم يتشن مزح بنزهنا يعز سو يسراوي تملاك تالكوش زوتر يمت بقوبين تال الناتي ماريام بسماين ناب مدر ينهل الواسرة وين تسفى ستوش بروك تمرق مسقا مرق منفسي للبات ما بتحجنم لجي وداجي يهي يمتلن ونتنونا لجو جيتام من سو الناتي ماريام بكزياب هيراب باتي بكريستوس سمي بونت منفس ببراكيتوس بونت اندهونا قال كدان قبهون لشعر ملاك مكري بهونو بميكاين يمولد انزينا بابسر بقبري قال كدان قبهون لش كنفاتشوس الدست بهونا ملوانا ايد بهون منبرين بمشكم حراتو سسا وين كيروبين قال كدان قبهون لش አንደዋውሬም ባንድነት ቅዱስ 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 እያሉ እያመሰገኑ መንበሬን በሚያጥኑ በ24ቱ ካህናተ ሰማይ ቃል ኪዳን ገባሁልሽ። እልፍ ሆነው በቀኝ በሚቆሙ፣ እልፍ ሆነው በግራ በሚቆሙ፣ እልፍ ሆነው በኋላዬ በሚቆሙ፣ እልፍ ሆነው በፊቴ በሚቆሙ መላእክት ቃል ኪዳን ገባሁልሽ። በእልፍ አላፋት ብዙ የብዙ ብዙ በሚሆኑ ትጉሃን መላእክት قال كدان قبهولش يفدرة تكداني بهنا بعد دام بلجوچو بابير بسير بكايننا ببلالي قال كدان قبهولش بهنو كنا بهنوس بياريننا بماتو سالا قال كدان قبهولش داق من نام مدرن بنفروهان دالا تفات كدان سماي ومدر بسطة بباري منو قال كدان قبهولش يتزازي تباك بكر تقدامي بهونا بسيم مثالي بهونا بملكز عليك قال كدان قبهولش سلا وداجي سلا ابراهام سلا مالم والي سلا يساك زرون باسرا ولت نقر كفية سلا كبرلوت سلا ياقوبم قال كدان قبهولش بيودان بفارس بيوسف ببنيام بليوين يساكور باسرا ولت نقر اسرائيل قدر قال كدان قبهولش ንጹዓን ቅዱሳን በሚሆኑ በቀደሙ አባቶች ቃል ኪዳን ገባሁልሽ። ጸሐፍተ ትእዛዝ በሆኑ በሄኖክና በኤልያስ ቃል ኪዳን ገባሁልሽ። 9 ወር ከ5 ቀን በተቀመጥኩባት ንጽሕት በሆነሽ ማኅፀንሽ ቃል ኪዳን ገባሁልሽ። ጣፋጭነቱ ከማር ከስኳር የሚጥመው ንጽሕነቱ ከኤዶም ምንጭ ውሃ ንጣቱ ከበረድና ከወተት የበለጠው ወተት መገበው ባሳደጉ ጡቶችሽ ቃል ኪዳን ገባሁልሽ። ትእዛዜንና ሕጌን ባስተማሩ 15ቱ ነቢያት ሄሮድስ ባስገደላቸው 14,000 የቤተልሔም ሕፃናት ቃል ኪዳን ገባሁልሽ። የወንጌልን መንግሥት ለዓለም በሰበኩ ሐዋርያት ስለ እኔ ሲሉ ነፍሳቸውን ለሞት አሳልፎ በሰጡ 72ቱ አርድእት ቃል ኪዳን ገባሁልሽ። ዙፋኔ በተዘጋጀባት ሉዓላዊ ሰማይ የእግሬ መረገጫ በሆነችው ታሪካዊት ምድር ቃል ኪዳን ገባሁልሽ። ነገደ እሳት በሆነ የእሳት መጋረጃዬ ፍጹም ማደሪያዬ በሆነ በአርያም ሰማይ ቃል ኪዳን ገባሁልሽ። በተሰቀልኩበት ዕፀ መስቀል እጅና እግሬ በተቸነከረበት ቀኖት ወይም ችንካር በጦር በተወጋው ጎኔ ቃል ኪዳን ገባሁልሽ። በዕለተ ዓርብ በፈሰሰው ደሜ በሕማሜና በሞቴ 3 ማልስ 3 ሌሊት በከርሰ መቃብር ባደርኩበት ቃል ኪዳን ገባሁልሽ። ከመቃብር ወጥቼ አዳምን ከነ ልጆቹ ከሲኦል ለማውጣት ወደ ሲኦል በመውረዴ በሦስተኛው ቀን ከሙታን ተለይቼ ሙስና መቃብርን አጥፍቼ በመነሳቴ በ40ኛው ቀን ወደ ሰማይ በማድረጌ ዳግመኛም ዓለምን ለማሳለፍ በታላቅ ምስጋና በምመጣበት ቃል ኪዳን ገባሁልሽ። ክቡር በሆነ ደሜ ቅዱስ በሆነ ሥጋዬ ቃል ኪዳን ገባሁልሽ። ሰማያዊት በሆነች በኢየሩሳሌም ሀገሬ በክብር በምስጋና በተጌጠች ጽዮን ቃል ኪዳን ገባሁልሽ። የሙሽራ አምሳል በሆነች በቅድስት ቤተ ክርስቲያን ከዕለታት መርጬ የተወለድኩባት የተጠመቅኩባት ለሰው ልጅ ደህንነት የምታስገኝ ትንሣኤንም የገለጥኩባት በሰንበተ ክርስቲያን ቃል ኪዳን ገባሁልሽ። በደብረ ዘይት በተቀደሰው በጽዮን በደብረ መንግሥቴ በመቃብሬ ቦታ በጎልጎታም ንጹሕ ብሩህ በሆነ ደም ግባትሽ
ንጹዓት ክብራት በሆኑ ልብሶችሽ በእነዚህ ሁሉ ቃል ኪዳን ገባሁልሽ። እናቴ ድንግል ማርያም ሆይ የሰጠውሽን ቃል ኪዳን እንዳልረሳ አማኔ ብዬ በራሴ ማልኩልሽ። በአንቺ ስምም በሚቀደስባት ታቦት እኔ እረባለሁ፣ መሥዋዕቱንም አሸትታለሁ። እንደ አቤል መሥዋዕት እቀበለዋለሁ። መርገመ ሥጋ መርገመ ነፍስ የሌለባት እመቤታችንም መለሰችልን፣ አንተ ብሩክ ነህ፣ ሰማያዊ አባትህም ብሩክ ነው፣ የባሕርይ ሕይወትህም መንፈስ ቅዱስም የተባረከ ነው አለች። ይህን ሁሉ በቸርነትህ ስለ ሰጠኸኝ አቤቱ ለአንተ ምስጋና ይገባል፣ ለሸራ አባትህ ምስጋና ይገባል፣ ማሕየዊ ለሚሆን ለመንፈስ ቅዱስ ምስጋና ይገባል። ዛሬ ዘወትርም لأملاكك